ጤና ይስጥልኝ አሚር ኢብራሂም ነኝ። ይህ C++ በአማርኛ የተሰኘው የቪዲዮ ቲቶሪያል ነው። ክፍል 33 ፋንክሽን። በዚህ ክፍል 33 የቪዲዮ ቲቶሪያል ስለ ፋንክሽን በዝርዝር እናያለን። አብራችሁን ቆዩ። ፋንክሽን ለሲ ++ ፕሮግራሚንግ ወሳኝና አስፈላጊ የሆነ ጽንሰ ሐሳብ ነው። ከዚህ በፊት የሲ ++ ፕሮግራም ጽፋችሁ ረን አድርጋችሁ የምታውቁ ከሆነ ያለምንም ጥርጥር በማወቅም ሆነ ባለማወቅ ቢያንስ አንድ ፋንክሽን ተጠቅማችሁ ታውቃላችሁ ማለት ነው። ይህን ለማብራራት ወደ ኋላ ተመልሰን መሰረታዊ የሚባለውን የሲ ++ ፕሮግራም መዋቅር እንመልከት። መሰረታዊ የሚባለው የሲ ++ ፕሮግራም መዋቅር እንደሚከተለው ነው። በክፍል 7 የቪዲዮ ቲቶሪያል የእያንዳንዱን አረፍተ ነገር ትርጉምና ተግባር አንድ በአንድ መስመር በመስመር በዝርዝር አይተናል። ለአሁን ትኩረት የምናደርገው እዚህ ክፍል ላይ ይሆናል። ሁላችሁም እንደምታውቁት ይህን ክፍል ሜን ፋንክሽን እንለዋለን። ሜን በማንኛውም የሲ ++ ፕሮግራም ሊኖር የሚገባውና ለሲ ++ ኮምፓይለር ልዩ ትርጉም ያለው ፋንክሽን ነው። በዚህ መሰረት ሜንን ተጠቅማችኋል ማለት ለፋንክሽን አዲስ አይደላችሁም ማለት ነው። ለጊዜው ስለ ሜን ፋንክሽን ማውራታችንን እዚህ ላይ እናቁምና ስለ ፋንክሽን ምንነት በዝርዝር እናንሳ። ፋንክሽን ምንድን ነው? በቅድሚያ ለተወሰኑ ሰከንዶች ወደ ባዮሎጂ እንመለስና ይህን ምስል እንመልከት። ሁላችሁም እንደምታውቁት የተለያዩ ውጫዊና ውስጣዊ የአካል ክፍሎች በአንድነት በመቀናጀት ወይንም በመስራት ሰው የሚባለውን አንድ ትልቅ ሲስተም ይሰጡናል። እያንዳንዱ የአካል ክፍል በተናጠል ልዩ የሆነ የራሱ የሥራ ድርሻ አለው። ኩላሊት፣ ሳምባ፣ ልብና የመሳሰሉትን ማንሳት እንችላለን። በዋነኝነት ይህን ምሳሌ ማንሳት የፈለኩበት ምክንያት በአንድ ፕሮግራም ውስጥ ያሉ ፋንክሽኖችና በሰው ውስጥ የሚገኙት የተለያዩ አካል ክፍሎች የሚመሳሰል ሚና ስለሚጫወቱ ነው። ሰውን ከአንድ ፕሮብለም ወይንም ፕሮግራም ጋር ካዛመድነው የተለያዩ የአካል ክፍሎችን ደግሞ ከፋንክሽን ጋር እናዛምዳቸዋለን። በሌላ አነጋገር አንድ ፕሮብለም ወይንም ፕሮግራም የተለያየ የሥራ ድርሻ ያላቸውን ወይንም የተለያዩ ተግባራትን መከወን የሚችሉ ከአንድ በላይ ፋንክሽንስ ሊኖሩት ይችላሉ ማለት ነው። ለምሳሌ ኤቲኤም ማሽንን እንደ አንድ ፕሮብለም ወስደን ፕሮግራም መጻፍ ብንፈልግ የተለያዩ ፋንክሽንስ ልንጽፍ እንችላለን። አንደኛ፣ ተጠቃሚው ያስገባው ኤቲኤም ካርድ ተቀባይነት ያለው ትክክለኛ ካርድ መሆን አለመሆኑን የሚያረጋግጥ ፋንክሽን። ሁለተኛ፣ ተጠቃሚው ያስገባው ፐርሰናል አይደንቲፊኬሽን ነምበር ወይንም ፒን ትክክል መሆን አለመሆኑን የሚያረጋግጥ ፋንክሽን። ሶስተኛ፣ ተጠቃሚው ለማውጣት ወይንም ዊዝድሮው ለማድረግ ያሰበው ገንዘብ አካውንቱ ላይ መኖር አለመኖሩን የሚያረጋግጥ ፋንክሽን። አራተኛ፣ ተጠቃሚው ወጪ ያደረገውን ገንዘብ መጠን አካውንቱ ላይ ካለው ገንዘብ መጠን የሚያቀናንስ ፋንክሽንና የመሳሰሉትን ልንጠቀም እንችላለን። በአጭሩ በሲ ++ ፕሮግራም የፋንክሽን ጽንሰ ሐሳብ አንድን ትልቅ ፕሮግራም ወይንም ፕሮብለም ማኔጀብል ወደሆኑ ትናንሽ ንዑስ ፕሮግራሞች መከፋፈልን ይመለከታል። ፋንክሽን ማለት አንድን ልዩ የሆነ ችግር መፍታት የሚችሉ አረፍተ ነገሮችን አሰባስቦ የያዘ ንዑስ ፕሮግራም ነው። በሌላ አነጋገር ሁሉንም የፕሮግራም አረፍተ ነገሮች የያዘ አንድ ረጅም ሜን ፋንክሽን ከመጻፍ ይልቅ ብዛት ያላቸውና እያንዳንዳቸው የተወሰነውን የችግሩን ክፍል መፍታት የሚችሉ ልዩ ልዩ ንዑስ ፕሮግራሞችን እንጽፋለን ማለት ነው። ፕሮግራማችን ላይ የፋንክሽን ስሞችን ከሌሎች ስሞች እንዴት እንለያለን? በአንድ የሲ ++ ፕሮግራም የተለያዩ ስሞች ሊኖሩን ይችላሉ። ለምሳሌ የቫሪያብል ስም፣ የአሬይ ስም፣
የፈንክሽን ስምና የመሳሰሉት። የፈንክሽን ስሞችን ከሌሎች ስሞች የምንለየው ከፈንክሽን ስም በኋላ በሚኖረው ቅንፍ ነው። ፈንክሽኖች የሚከተሉት ጥቅሞች አሏቸው። አንደኛ፣ to improve program readability ወይንም ፕሮግራማችንን በቀላሉ ተነባቢ ለማድረግ። ፈንክሽኖችን ተጠቅመን አንድን ፕሮግራም ወደ ተለያዩ ማኔጀብል ወደሆኑ ልዩ ልዩ ንዑስ ፕሮግራሞች ስንከፋፍለው አንድ ሜን ፈንክሽን ተጠቅመን ከምንጽፈው ፕሮግራም አረፍተ ነገሮች በተሻለ ተነባቢ ይሆናሉ። ሁለተኛ፣ to make programs easily maintainable ሌሎች ፈንክሽኖች ላይ ያሉ አረፍተ ነገሮችን በማይነካ መልኩ አንድ ፈንክሽን ውስጥ የሚገኙ አረፍተ ነገሮችን ማሻሻል ወይንም ሞዲፋይ ማድረግ፣ አዲስ አረፍተ ነገሮችን መጨመር እንዲሁም አረፍተ ነገሮችን መቀነስ ወይንም ማስወገድ እንችላለን። ሶስተኛ፣ ሪዩዜቢሊቲ አንዱና ዋነኛው የፈንክሽን ጥቅም መልሰን መላልሰን አንድን ፈንክሽን መጠቀም መቻላችን ነው። የፈንክሽኖች አካል አንድ ጊዜ ከተገለጸ ወይንም ዲፋይን ከተደረገ በተፈለገበት ጊዜ ደግመን ደጋግመን ፈንክሽኑን በመጥራት መጠቀም እንችላለን። በእንግሊዘኛው ራይት ዋንስ ሪድ ሜኒ ታይምስ እንለዋለን።